የሁሉም ቤቢስ ፕሮግራሞቻችን እንደቀጠሉ ይገኛሉ በስለ ጤናው ሰዓታችን ላይ ደርሰናል ዋናው ነገር ጤና ነው እና በስለ ጤናው ሰዓታችን ምንና ይሆን ስለ ጤናው በያላችሁበት ጥር ሁለት ሰንበት እንመኛለን ስለ ጤናችን ዛሬ እንነጋገራለን በከተማችን ጉንፋን የሚመስል ብዙ ህፃናቶች አዋቂዎችም እየታመሙ ነው ምናልባት ጥቅምት ወር ወይም ደግሞ ከመስከረም ወደዚህ አዲስ የቫይረስ ዝርያ ወይም የኮቪድ እንደቀደመው አይነት ዝርያ አለ ወይ ብለው የሚጠይቁ ሰዎች አሉ ድጋሚ ኮቪድ እየተባባሰ ነው ወይ ብለው የሚጠይቁ ሰዎች አሉ እንዲሁ ደግሞ ምን ማድረግ አለብን ብዙዎቻችን በከተማ ላይ የሚያስሉ አሁን ከንፋሱም ጋር ተያይዘው የጉንፋን አይነት ምልክት ሆስፒታልም የሚገቡ ሰዎች እየበዙ መጥተዋል ምንድን ነው የሚለውን ከሙያተኛ ጋር እናወራለን እዜጋ በስኩላችሁ እንግዳ ዶክተር ደሳለኝ ለሜሳ ይባላሉ በኮሪያ ሆስፒታል የህፃናት ስፔሻሊስት ሀኪም ናቸው እንዲሁ በኮሪያ ሆስፒታል በተባባሪ ፕሮፌሰርነት መምህርም ናቸው ህክምናን ያስተምራሉ እንኳን ደና መልጡ እንኳን ነው ዶክተር ምንድን ነው አሁን በከተማ ላይ እንግዲህ እኔንም ጨምሮ ይሄ የድካም ስሜት ራስ ምታት እንደ ሳል አይነት የጉንፋ የሚመስል ስሜት እየተሰማን አዲስ ቫይረስ ዝርያ ገብቷል ወይስ ጉንፋን ምንድን ነው ከሚለውን ጀምር እንግዲህ ስንጀምር ሲዝን የሚባላል ወራት ማለት ነው ክረምት ነበረ በክረምቱ ብዙ ህጻናት ሁሉም ሰው በቤቱ ነበረ ትምህርት ቤት አይሄድም አሁን መስከረም ላይ ትምህርት ቤት ሲከፈት ብዙ ልጆች ትምህርት ቤት ይሄዳሉ በሁለተኛ ደረጃ ትምህርት ቤት በሚሄዱበት ጊዜ አንድ ትምህርት ቤት እንደው ትንሽ ቁጥር ያለው ልጅ ሀያ ልጅ አለው ያ ልጅ ቤተሰብ ውስጥ ደግሞ አምስት አለ አንድ ልጅ እዛ ክፍል የሚገባ ልጅ ከመቶ ሰው ጋር በየቀኑ ኮንታክት አለው ማለት ነው ያ ኮንታክት አንድ ቫይረስ ሁሉን ልበክል ይችላል ምክንያቱም ልጆች አይጠነቀቁም አንዱ ባንዱ ተነፍሳል አንዱ ባንዱ ያስነጥሳል ብዙ ጊዜ በጥቅምት በህዳር በዚህ ጊዜ ልጆች ላይ ሳል ትኩሳትና ማስነጠስ ኮመን ነው ሁለተኛ ደግሞ ሲዝኑ ሲቀየር አበባዎች ንፋሱም ስላለ አዋረ በደንብ ይነሳል ወደ አፍንጫቸው ይገባል አካባቢው መንገድ ላይም እነዚህ ይገባሉ እነዚህ ደግሞ አለርጂ ሳል ያመጣሉ አለርጂ ቫይራል ኢንፌክሽን ትዳር እስከ እስከተሳስ ይቀጥላል አለርጂ ከሆነ አፍንጫቸው ውሃ ነገር ይመጣል ማስነጠስ ይመጣል እና ድካሚም ሊኖራቸው ይችላል ከዚህ በፊት የአስማቲክ ታሪክ ካላቸው ሳሉ ሊበዛባቸው ሊያፍናቸው ይችላል ቫይራል ኢንፌክሽን ከሆነ ትኩሳት አሉ ትኩሳቱ ማስነጠስ ሳል አፍንጫቸው እርጥበታሎ ይሄ ሊኖራቸው ይችላል በተጨማሪ እየቆየ ሴድ ጆሮ የማመም ጉሮሮ አካባቢ የማመም ማቃጠል ያመጣባቸዋል እንግዲህ በጠቅላላው እነዚህ ምንድነው ነው የሚባለው አፐርስፋትሬቲክ ኢንፌክሽን ወይም የላይኛው መተንፈሻ ሰውነት ክፍል ኢንፌክሽን ይባላል ዋናው አፍንጫ ጉሮሮ ጆሮ ከአንገት በላይ ያሉትን የመተንፈሻ እቃዎች ያሳማል ማለት እነዚህ ቦታ ደግሞ ህመም ሲኖር ማስነጠስ ማሳል ይገናኛል ኮሚኒቲ ደግሞ ሲቀራረብ መሳሳሙ አለ በራኒንግ ኖዝ በአፍንጫ ወይም በአፍ መጣ ኢንፌክሽኑ ይዳረሳል ማለት ነው በዚህ ምክንያት ቁጥሩ ከበፊቱ ከፍላል ማለ ማለት ነው እንጂ አዲስ ያልሆነ ሳይሆን በጥቅምት ይሄ ሂዳር እንደሚከሰት እኛ ከበፊቱ እናቃለ እኛ ጋም ልጆች ይመጣሉ በጣም ይሄ ህመም ማን ነው ላይ ከባድ የሚሆነውን ትንንሽ ልጆች ከአንድ አመት በታች ያሉት ልጆች ላይ ሊጠነክር ይችላል ይሄም መተንፈሻቱባቸው ጠባምናት ሙቀትም ቶለሬት የተደረጉም በቂ ፈሳሽ ስለማይወስዱ እነሱ ናቸው ብዙ ጊዜ እኛ ጋር የሚተኙት እነዚያ ትንሽ ልጆች ተኝቷም ያውቃሉ አሉ ግን የምናቸው ምልክቶች በደምርመራም በኤክስሬም ያው የነበረ ቫይረስ ትንሽ መጨመሩን ያሳያል እንጂ አዲስ የቫይራል ኢንፌክሽን አያሳይም ይሄ ማለት እያንዳንዱ ጤና ድርጅት ያለውን ያያቸውን ኬዞች ሪፖርት ማድረግ አለበት ሪፖርት ማናረጋል ለአካባቢው ጤና ጣቢያ ማለት ነው እሱ ጤና ጣቢያ ደግሞ ለክል 14 ያረጋል ከዛ በኋላ ዳታው አናላጅዱ ነው ከሚገባ በላይ ከአምና በላይ ከበለጠ በፊት ከነበረው ከበለጠ ቫይራል ቴስት መሄድ ያስፈልጋል አሁን በምናያቸው ግን ይሄና የሚያስቸኩና አስደንጋጭ የሆነ ነገር የለም የተለያየ ቫይረስ ነው ከሰዎች የሚይዘን ይባል ለምሳሌ ዛሬ ጉንፋን ከያዘ ወይም ደግሞ ልጆች ጉንፋን ከያዛቸው ከአከምን መድኃኒት ከሰጠን በኋላ ነገ ደግሞ ሌላ ከሶስት ቀት ከአት ቀን በኋላ ሌላ ደግሞ ቫይረስ ይዙና ምልክቱ ግን ተመሳሳይ ይሆናል እሱን ስ እንዴት ነው መከላከልችልነች ቫይረስ ሰዎች እንግዲህ የሚባዙት ሰው ውስጥ ነው ሰው ሴል ውስጥ ነው አብዛኛዎቹ የሰው ሴል ውስጥ ነው የሚባዙት እዛ ይበራከቱ ይበራከቱና ከአንደኛው ሰው ወደ ሌላ ይገባል እዛ ሲደርሱ አሁን ሲባዙ ከሰውዬ የሚወስዱት ጂን አላቸው ከዛ ሲመለሱ አምጪውንም ኢንፌክት ሊያደርጉ ይችላሉ ተዘዋውሮ ሲመጡ ማለት ነው አብዛኛዎቹ እነዚህ በክትባት የማይወገዱ ናቸው በተለይ ግን የተሰለጥኑ ሀገር የፍሉ ቫይረስ በየአመቱ ይሰጣል ማለት ነው እኛ ግን ለእድሜ ልክ የሚሰጠው ነው ደግሞ የማይማጣ ነው እንደ ምናምን ነው የምንሰጠው ስለዚህ በየአመቱ ለዚህ የሚጋለጡ ልጆች ወይም ትልቅ ሰው ያንን አሁን እንዳልሽ ተጓዳኝ ህመም ያለባቸው አስም ያላቸው ሰውነታቸው ህመም መከላከል የሚያችሉ ሰዎች ያንን በየአመቱ ይወስዱታል ኢንፍሉንዛ ቫይረስ ዘሩን ከሚቀይሩት ነገሮች ውስጥ አንዱ ነው እንደ መከላከያ ያገለግላል ቫይታሚን ኤ ክትባቱን በአገባቡ መውሰድ በቂ ፈሳሽ ትኩሳት መቆጣጠር ከነዚህ ሁሉ ህመሞች እንደ መከላከያ ሊሆን ይችላል ሌላው ኒሞኒያ በጣም ህጻናትም ይሄ ጉንፋኑ ባስ ብሎ ከዚ ወደ ኢንፌክሽን ሄዶ ኒሞኒያ ይባላል አዋቂዎችም ላይ እንደዛ እንደ ቀላል ህመም የሚያዩ ሰዎች አሉ ግን ደግሞ ኒሞኒያ ይዟቸው ሆስፒታል ድረስ ጽንሁ ክፍል ድረስ የሚገቡ ሰዎችም አሉ ይገናኛል ከዚህ ጋር ኒሞኒያ ከሲዝን ጋር ይገናኛል ከቫይራል ጋር ኢንፌክሽን ቫይራል ኢንፌክሽን ጋር ይገናኛል ምንድን ነው ይሄ ኒሞኒያ በጠቅላላ ብንወስደው በኢትዮጵያ ደረጃ አንድ ቁጥር የልጆች ገዳይ ነው ኒሞኒያ አንድ ቁጥር ነው አንድ ቁጥር የሆነበት ምክንያት ምንድን ነው ብዙ ቫይረሶች አሉ ከዛ በኋላ ባክቴሪያ ይመጣል ህክምናም በጣም እንዳልሽው ሲቪር ከሆነ ይከብዳል ለዚህ ነው ክትባቱም በሰዓት መውሰድ አለባቸው ቫይታሚን ኤ መውሰድ አለባቸው የሚባለው አብዛኛው የኒሞኒያ የሚያመጡ ባክቴሪያዎች በልጆች ደረጃ ክትባት አላቸው ይወስዳሉ በአንድ ዓመት አካባቢ ጠናቀቃል ማለት ነው ቫይታሚን ኤ ደግሞ እስከ አምስት ዓመት በየስድስት ወሩ ይወስዳሉ ይሄ ኒሞኒያን እንዴት እንከላከላለን ነው የመጀመሪያው ኑትሪሽናሊ ወይል ወይም በደንብ የተመገበ ልጅ ኪሎ ተመጣጣኝ የሆነ ኒሞኒያ ቢያጠቃውም ቀላል ይሆናል ማለት ነው ከዛ ውጭ ተጓዳኝ ያላቸው ላይ ምግብ የሚያጡት ልጆች ላይ ጠንከር ይላል ወይም እድሜያቸው ገፉ ሽማግሌዎች ላይ ጠንከር ይላል ምንድን ነው የሚደረገው በጊዜው በጊዜው ማወቅ በጊዜው በቂ ህክምና መስጠት ይፈልግ የመጀመሪያው ሳል ነው ሁለተኛ ትኩሳል ነው ሶስተኛ ማቃሰት ማቃሰት ማለት ግራንቲንግ ላሉ ፈረንጆቹ አየር ማጥር በአራተኛ ለተጨማሪ ተጨማሪ ቲሸርታቸው ወደላይ ገልጦ ቢያዩ ሆዳቸው ይርገበገባል ከሳምባ ከደረት አልፎ በሆዳቸው የተነፍሳሉ ዳፍራም የሚባለል በሱ ለመተንፈስ ይጠቀሙ ልብሱ ይገበገባል ከላይ እና በአሁኑ ጊዜ ብዙ ሰዎች በኮቪድ ምክንያት ሳሬሽን ኦክሲጂን ሳሬሽን የሚባለ እጃቸው ካላቸው እሱን አስቅጦ ይለካሉ ከዘጠ በታች ይሆናል ሄል ሴንተርም ከሆነ ብዙዎቹ ሄል ሴንተራቸው እጃቸው ላይ ያደርጉና ኦክሲጂን ይለካሉ ከወረደ ሞስት ላይክሊ ወይም ሊሆን የሚችለው ኒሞኒያ ነው ሲቢሲ ያሰሩ ይባላል ሲቢሲ ማሰራቱ በእኛ ደረጃ የሚጠቅመው ደማነስ ለማግኘቱ ይሻላል እንጂ ለኒሞኒያ ብዙም አይረዳም። ከፍልል ይችላል ነጭ ደም ኤክስሬ ደፍኒቲቭ ነው ግን ጊዜ ይፈልጋል ለምሳሌ አንድ ልጅ ዛሬ ኒሞኒያ ከያዘው ዛሬ ኤክስሬ ላይታይ ይታይ ሶስት አራት ቀን ቆያል ግን ሳቹሬሽኑ ሳል ትኩሳት ማቃሰት ካለ እስክለይለት ድረስ እንደ ኒሞኒያ ማከሙ በተለይ ከአንድ አመት በታች እንዲህ አይነት ካለ ማስተኛቱ ጥሩ ነው በጣም ልጆችን የሚጎዳ በእኛ ደረጃ እሱ ነው አድርገው እንግዲህ ለዋቂዎችም ለልጆችም ዶክተር አሁን እላለው በየቤታችንም ማድረግ የሚገቡን ካሉ ከአመጋገብ ጋር ህመሙም ሲይዘን ቅድም እንዳሉትም ከፍ ሲለግሙ ህክምና ተቋም መሄድ ያለብን ነገር ጠቅለል አድርገው ያስተላልፉል እንግዲህ ምንድን ነው የሁሉም የመተንፈሻ ህመሞች ሳል መነሻ ትኖላለች ራኒንግ ነው ትኖራለች ከዛ በተለይ ልጆች ላይ የጆሮ ህመምም ሊኖር ይችላል መዋጥ ይከለክላል ልጆች ማጥ አመመኝ ብቻ ሳይሆን መዋጥ ይከለክላል ሌላው አብዛኛው እናቶች ከሶስት አመት በላይ አፉን ከፍቶ ቢያዩት ቶንስላቸው ትልቅ ሆነ የሚዘጋና ጠቃጠቆ ነጭ ነጭ ብዛት ያላቸው ሳሉ ይሄ ምናልባት ሊሆን ይችላል ወይም አንገታቸው ስር ንፍፊቶች አብጦ ከፍ ካሉ እንደ ሎሚ አይነት በግራና በቀኝ ካበጡ ቶንሲል ያስጠጥራል እሱ በአካባቢው መታከም ይችላል ወደ ታች ከመውረዱ በፊት ባክቴሪያ ግን አብዛኛው ትኩሳት ከተቆጣጠሩ በቂ ፈሳሽ ከወሰዱ አዱኬት ኑትሪሽን በቂ ከወሰዱ አብዛኛው ጊዜ መቆየቱ አይደለም ከሰባት እስ እስከ አስራ ይችላል ይሄ ደግሞ ልጆችን በአመት ከሰባት እስከ አስር ቀዩ ህመሙ ይቆያል ይሄ አንድ ልጅ ከተወለደ የጀምሮ በዓመት እስከ 150 ቀን በመተንፈሻ ሰውነት ክፍል ይታመማል 150 ቀን ከ360 ብዙ ነው ሌላ ደግሞ ይሄ ተቅማጡም ካለ የመጀመሪ ዓመት ላይ እሱም ደግሞ እንደዚህ ይቆያል አምስት ቀን ቆይ እስከ መቶ ስለዚህ አንድ ልጅ አመቱ ሙሉ ይታመማል ለዚህ ነው ሰው ኮምፕሌን የሚያደርገው በተለይ በጣም ጥሩ ሆኖ ቤተሰቦች እናቶች አሁን የተማሩ ስለሆኑ እነዚህ ህመሞች አወር ሆኑ ነው ከህመሙ ብዛት ይልቅ አወር አሁን ዳሪያ ኦልሞስት ቀንሷል ከዋረ ሲወዲ በጣም ቀንሷል ወይም ጠፍቷል አሁን እነዚህ የመተንፈሻ ቱቦዎች ደግሞ አሁን ብዙ ጊዜ የጆሮም የሚያወጡ ባክቴሪያዎች ኒሞኒያ የሚያወጡት ባክቴሪያዎች አሁን አብዛኛዎቹ ሶስት ናቸው እነሱ ክትባት አላቸው ኩፍኝም ደግሞ ብዙ አስወግዷል ክትባት ያንን ኩፍኝ በዘጠኝ ወር ና በስራ አምስት ወር ማስቀጥም ሶስተኛ ደረጃ ቫይታሚን ኤ በተቅማጥም በእይታም በኒሞኒያም ቀንሷል ማለት እሱን ተመላልሶ ሂዶ እስከ አምስት ዓመት ቫይታሚን ኤ መውሰድ አለባቸው አንዳንድ ጊዜ ሊጠፋ ይችላል በዛ ጊዜ ደግሞ የሎ ፍሩት የሚባሉት እንደ ማንጎ አፓፓዬ እንደሱ ካሮት በተለይ ለልጆቻቸው ብሰጡ ቆንጆ ነው ቫይታሚን ቤ በጣም አሉ እሱ ሌላ ደረታቸው መንቀሳቀስ እንዳያስቸግራቸው በተለይ ትንሽ ልጆች ላይ ፀሀይ ማሞቅ በጣም ኢምፖርታንት ነው ቫይታሚን ዲፊሽንሲ ደረት እንዳይሰፋና እንዳይመለስ ይደክማቸው ዋናው ኒሞኒያ የሚገለው ደረቱ ይደክማል የደረቶንጫ አይደክማል ተንፍሶ ለዚህ ነው ኦክሲጂን በጉልበት መተንፈሳቁ በሰላም እንደተነፍሱ የሚያደርገው በተለይ አፐረስፋተራት ኢንፌክሽን በምንም ተአምር ማለፍ አለበት ህዮታ አልፍምና ማከም ይቻላል በጣም እናመሰግናለን ዶክተር ደስ በድጋሚ እንቀጥላለን አሁንም መልካም ሰንበት ይሁንልን